ስማ ስማ ወያኔ ነኝ ይያልከኝ ተጋዳ ላይ ሆነ ከረህ ተንከባ ላይ አራራራ ያንተ ጉዳይ እንደ ሀያው በሜዳው ላይ ክብሊሊሊሊሊ በመዱ ላይ ተነቅሶ ተነቅሶ ጁንታው መጣቀም አለብሶ ህፃናቱን አፍሶ አፍሶ አስጨረሰው አስተኩሶ ይሄው መጣ ከስቶ ከስቶ አይወፈር ቁልቋል በልቶ ባፋር ቀረ ሞቶ ሞቶ ስንተኩስም ጆ ባይደን ነው ስንተወው ዘረፋ ነው አራራራ ምንድንጉር ነው ዱቄቷንም ብድግ ነው ጭልፋዋንም ብድግ ነው ውርዳ ለባንዳ እኮ ነው ሰሞኑን ግልን ቀብረው ነው ናማ ጋዜጠኛው ናማ ሰበር ዜና በላት ለኢትዮጵያ ማማ ጠላትሽም ሊቀበር ነው ደሴ በልሽ በላት ማ ሯ በል ሯ ነፍጠኛው አማራ ጀነራል ተፈራ ሻምበሉ ባለ ከዘራ በለው እንዳትፈራ የባንዳውን አውራ በስናይፐር አርማጥመጠው በከላሽህ ገርፍጠው በከዘራው ለምጠው በከዘራው ለምጠው በከዘራው ለምጠው እንደማዜ ማፈቅረው ወንድ ይኖራል እንደማዜ እሞደው ሰው ቦታ ብሰጠው ይኖራል በያላስም የሁነቴ ነው ማለት ሴቶች ናችሁ ይደርስባችኋል የሁሉ ነገር እኔ የሚያምረኛል አግብቶ መውለድ ግን እናንተ እኔ ይሳቅ ዜኑን ይዤ በወጣው ጡነት መስሏችኋል ኩባያ ባሰራው ኡነት መስሏችኋል ላ ይሄን ኩባያ እንኳን ብሬ ነው እቺበት እንኳን ራሱ አላሰራው ሰው ነው ስጦታ ያሰራልኝ አጀንዳ ይዤ ልውጣ እንደዚህ ላድርግ ስል እና እኔ የወንድ ችግር የለብኝም እኮ እኔ ሴት ልጅ ስትጎዳ ማየት ያመኛል ምክንያቱም እኔ ቆሜ ስሄድ እኔ ስቄ ስጫወት እውነት እንዳይመስላችሁ እስከዛሬ ድረስ ልቤ ቆስሎ ነው ያለ በመዋዜ ማለት ነው የእውነቴን ነው የምላችሁ ስተኛው እሱን ነው ማስበው ስቀመጥ እሱን ነው ማስበው ምክንያቱም ፍቅር መጥፎ ነው መግባቱ ቀላል ነው መውጣቱ ግን በጣም ይከብዳል ብዙ አመታትን ይፈልጋል ከልባችሁ ያፈቀራችሁትን ሰው እኔ ከማንም አንሽ አይደለም ለራሴ ቆንጆ ነኝ ለሰው ቆንጆ ባልሆንም ግን ደግሞ እናንተ ሁሉ ጊዜ መሰው ልጅ ስታስቡ ድርዬ ብላችሁ አጥዩ የእውነቴን ነው እስቲ ሰው ቀረባችሁ ስለኔ ጠይቁ እኔ ደህና እናት አለችኝ እናቴን ነው ምረዳ እኔ እናንተን ለማዝናናት ነው ቲክቶክ ላይ እንደዛም ሆኖ እናንተን ፈኒ ለማድረግ ነው እንጂ እኔ ኢሳቅ ዜኑን አፍቅሬው አይደለም የእውነቴን ነው ምራችሁ ወላሂ ወቢላሂ እኔ ዙር ብዬ እንኳን አላየውም አፍቅሬው ማለት ነው እኔ ኢሳቅ ዜኑ የሚያሞዳዝንላችሁ መረጃዎቻችን ስናመራ አጀዚራን ያወጣውን የዓለምን ህዝብ ትኩረት ከሳቡ አራት ሰዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ የሚለውን ይሆናል አልጀዚራ የዜና ውድድር በሚረስ የሚያዘጋጀው ሰሞንኛ አራት አስደናቂ ክስተቶችና የህዝብን ትኩረት ያገኘ ደረጃ እየሰጠ ያቀርባል የዓለምን ትኩረት ከሳቡ አራት ክስተቶች መካከል የጠቅላይ ሚኒስትር ዶክተር አብይ አህመድ የቱርክ ጉብኝት ነው። የአብይ ጉብኝትና በህዝብ ዘንድ የተሰጠው ትኩረት አንደኛ ደረጃን ይዞ የአልጀዚራ እንግዳው ሆኖ አምስቷል።
ወትሮ የምዕራቡን ዓለም ፖለቲካ ከግብጽ ጋር እያነካኩ ዜናን አጣጥመው ማቅረብ የሚወዱት የአልጀዚራ ፈቀላጤ ጋዜጠኞች ሰፋ ያለ ሽፋን እንዲኖረው ከበሳሉ ቱርካዊ የፖለቲካ ነቢይ አብዱልቃድር መሐመድ ጋር አቅርበውታል። የአብይ የቱርክ ጉብኝት እጅግ አስደናቂ ነበር። የኤርዶጋን ሞቅ ያለ አቀባበል ለብቻው የዓለምን አይኑን በኢስታንቡል ጎዳና ላይ ልቡን በኢትዮጵያ ጠቅላይ ሚኒስትር ላይ ሰፍ ብሎም እንዲያሰላስል አድርጎታል። የፖለቲካ ሊቁ አብዱልቃድር ከአልጀዚራ ጋዜጠኛ የሚመጣለትን ጥያቄ ረጋ ብሎም ሰዎችን ልብ ውስጥ ጠብ እያለ የሚወርድ አነጋገር እንደ ጉድ ይተነትናል። ጠቅላይ ሚኒስትር አብይ ወደ ቱርክ መምጣቱ የመካከለኛው ምስራቅና የአፍሪካን ፖለቲካ ትኩረትን አስቀይሯል። ኤርዶጋን እወደዋለሁ ከሚሉት ከኳታሩ አሚር ሼህ ተሚም በላይ ለአብይ አህመድ ደማቅ አቀባበል አድርገውለታል። ኢስታንቡል እንግዳ መምጣቱን ያወቀችው ሰማዩዋ በደመና የተሸፈነ፣ መሬቷ በትንሽ ቅዝቃዜ የታጀበ፣ ወዳኖቿ በጥቁር ፈረሶች አናት ላይ መሃሉን በኮከብ የተቃኘ፣ ማሰሪያውን በአረንጓዴ ቢጫ ቀይ ቀለም ያሸበረቀ፣ ለፈረሶቹ ጭምር እንግዳ ባንዲራ ስታይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አስደናቂ መሪ ነው። አመጣቱ ድንገት አይደለም። ኤርዶጋን እንግዳው ሊያደርገው ሲያስብ የ125 ዓመት የቆየ ዲፕሎማሲ ግንኙነት መሰረት ያደረገ ኢትዮጵያ የቱርክ ስትራቴጂካዊ ጋር እንደምትሆን ታስቦ ነው። በነገራችን ላይ ቱርክ በዓለም ደረጃ ለመጀመሪያ ጊዜ ኢምባሲዋን የከፈተችው ኢትዮጵያ ነው። ዶክተር አብይ ከስምምነቱ በኋላም ኢትዮጵያና ቱርክ የ125 ዓመት የዲፕሎማሲ ግንኙነት አዲስ ምዕራፍ ጀምሯል ብለዋል። ተንታኙ ቀጠለና ቱርክ በኢትዮጵያ ላይ አንዣቦ ያለውን የውጭና የውስጥ የተባበረ የጥላት አቀማመጥ፣ የድንበርና የናይል ፖለቲካ ቀውስን ከኢትዮጵያ ጎን ሆና እነዚህን ችግሮች ለመፍታት ከፍተኛ ሚና ሊኖራት ይችላል። ምክንያቱም ቱርክ በአዘርቢጃንና አልማንያ ያደረገችውን የግጭት አፈታት ይመሰክራል። ይህ የኢትዮጵያና የቱርክ ወታደራዊ ስምምነት ለትግራይ ሽምቅ ተዋጊዎች እጅግ ጉጂና ለትግላቸው ተስፋ አስቆራጭ ያደርገዋል። ምክንያቱም የቱርክ ፕሬዚዳንት ኤርዶጋን በግልጽ ያለው በትግራይ ያለው ሁኔታ በዚህ ከቀጠለም በቀጠናው ኃይለኛ ኢኮኖሚያዊና ማህበራዊ ችግሮች ሊፈጠሩ እንደሚችል ስጋታቸውን ገልጸዋል። ከዚህ ሌላ የወታደራዊ ስምምነቶች ናቸው። የቱርክ መሳሪያዎች ኢትዮጵያ ላይ ንግስናን አስበው ይሆናል። ኢትዮጵያ በታሪኳ ከቱርክ አንድም ቀን የጦር መሳሪያ ገዝታ አታውቅም። አሁን ግን ለመታጠቅ እየፈለገች ይመስላል። ጥያቄ፣ ጋዜጠኛው ምን አይነት መሳሪያ እንደምትገዛ የምታውቀው ነገር አለ ሲል ይጠየቃል። በሳሉ ጋዜጠኛ አብዱልቃድርም እንዲህ ሲል ይመልሳል። አይ የጦር መሳሪያን በተመለከተ ምንም የማውቀው ነገር የለም። It is a military secret የሚለውን አጭር ምላሽም ይሰጣል። ዘገባውን ያደረሰን ወንድማችን ሱለይማን አብደላ ነው። ክቡራን አድማጮች አሁን ላይ ወደ